ጥበብ አለው። ዘሪሁን ዘሪሁን ምንድን ነው ያለው? ዘሪሁን ማለት እኔ ቀዳሚ ለት ነው። እሺ እና እግራችሁን የሚያማት ነው። ከዚህ በኋላ ማለት ነው በህልሜ እንትናይ ነበር ማለት እዚህ ያለውን ነገር አስወጡ ሲባል ከራሴ ጋር የነበረውን አጋንንትና ማናች የሚለው ከተማኩ በኋላ በቃ በውስጥ ያሉት ነገር በጣም አስወጣ ነበር። ከዛ ሳላውቅ በፊት አባቴ ጠንቋ መልክ ነበር ፈረቀሳ ማለት ነው። እና ወንድሞቼ ታማማሾቼ ሲታመሙ ጨሌ እዚህ ላይ ያረግባቸው ነበር እና ሁሉ ፈረቀሳ ይሄዳሉ። እና እኔ አልሄድም ነበር፣ በጣም አክራሪ ኦርቶዶክስ እንዲሁም ደግሞ ዳቆን ነበርኩ። እና ምንድነው ከዛ በኋላ እዛ ከሄድኩ በኋላ የሆነ በቃ ስሜት እንደ እሳት ነገር ያቃጥለኝ ነበር። ከዛ ቤት ገባ መሰገንኩና ተኛኝ ነው ዝም ብዬ ስለዛ ስለ ጨሌው የሰበርኩኝ ያስወጣው ከቤታችን ጸልይ ነበረ። ልክ ቤት ተኝቼ የሆነ በቃ ከጸለይኩ በኋላ እንትናይ ነበረ ይህ በፍራሽና እንዲህ በፍራሽ መካከል በፊት መንግስት ስራ ወደዚህ ወደ አማራ ክልል ሰራ ነበር። ወደዛ ጉዞ ጀመራል እና እየሄድኩ እያለ በዚህም ዘይት ነው ፍራሽ ነው የሚታየኝ፣ ቀጭን መንገድ ነው እና በዛ እየሄድኩ እያለ ፈረስ ጋሪ ከኋላ ይመጣል እና ምንድን ይሄ ነገር እያልኩኝ ትሸኘኛለህ ምናምን ስል ድልድዩን ተሻገርና ደርሰብሃለሁ ምናምን ይለኛል። ከዛ እየሄድኩ እያለ የሆነ ዛፍ ነገር ይታየኛል። ዛፍ ላይ እንዲህ ወጥቼ እያለ ምንም አጠገቤ ሰው የለም፣ ግን ድምፅ እሰማለሁ። ምንድነው እባብ የሚል ነገር እና ምንድነው ምናምን ብዬ ዱብ ስል እባቡ ከደረቅ እንጨት ይወርቅና እግሬና ጫማዬ መካከል ይገባል እና አወጣሁትና ረገጥኩት። ከዛ ከተኛው በኋላ እባቡ እንዲህ ነበር ፍራሽ የምተኛው እንደዚህ ወደ በር እና በሩ ተከፍቷል። ከዛ ወንበር አለ፣ ወንበር ስር እባቡ ተጠቅልሎ እንደዚህ ብሎ እንደዚህ እያየው በኢየሱስ ስም አዛለው ውጣ ስል ሲወጣ እየወጣ ያዋለ እንዲህ ወደ ውጭ ማለት ነው። ሲወጣ እያየው ጌታ ይመስገን ምናምን ብዬ ጠዋት ስነሳ ሳላስበው ያስነግሰኝ ነበር እግሬ። ከዛ ጠዋት ሳይሆን ምንም በቃ ድነው የተራሱስ ጌታ ያዘውል። አንዳንድ ጊዜ ከመሬት ተነስቶ የሚያማቸው እግራቸውን ዝም ብሎ ከመሬት ተነስቶ ክፉ ነው። ክርስቲያንም ሆናችሁ አታክ የማድረጊያ መንገድ አለው። አንድ ጊዜ አስታውሳለሁ ትልቋ እህቴ ከመሬት ተነስቶ እግሯን ያዛት። ዋት ሲይዛት ምን እንደሆነ አናውቀው፣ ግን ያ ከዘር እየመጣ ምናምን ነገር ነው። በኋላ ዘምሪ የሚላት ነገር መጣ። እየጨፈረች እያለ የሆነ ሰውዬ ከእግሯ ወጥቶ አንከስ እያለ ይሄድ ጀመር። ልክ ከቤቱ ሲወጣ እሷ ፈጽሞ ሌላ ሰው ሆነች። ኢየሱስ ጌታ እነግራቸዋለሁ። በህይወታችሁ ውስጥ ሰደን የሆነ ነገር አጋጣሚውን የሆነ ነገር ተነስቶ ቋ ሲያደርጋችሁ አትቆሙ፣ ክፉ ነው። ከቀትር ጋር ከሚበር ፍላጻ ይላል። ወዲያውኑ ብንንበል እሷ አሁን ያየው ሌሊት ላይ ምክንያቱም አስወጣ ስለተባለ ውስጡ አስገብቶት ነበር። ሲያስወጣው ሲል እግዚአብሔር በቪዥን አሳየው። ይሄ ነበረ እግርህን ምን ያለው የያዘ። ከዛ በኋላ ሲወጣ ልክ ጠዋት ላይ ሲነሳ
ጌታና ሁላችን ቁጭ እንዳለን ማንም ይወጣ ሰማንጭሮችሽ ጋር የሚያምሽ በዚህ ሰዓት ላይ የጌታ መንፈስ ተጥቶሻል በጌታ በኢየሱስም ተፈውሰሻል ተረከዞቻችሁ የሚያማችሁ ሰዎች አላችሁ ተረከዞቻችሁ በዚህ ሰዓት ላይ ሁሉ ህመሙ አላችሁ በዚህ ሰዓት ጌታ ፈውሷችኋል በጌታ በኢየሱስም በዚህ ሰዓት ላይ ተፈወሱ ይሁን ይሄን በጌታ በኢየሱስም የለቀቀ ይሁን በጌታ በኢየሱስም የለቀቀ ይሁን አሜን እዚህ በኋላ ተረከዞቻችሁ ልቀቅ አሜን ነገር ግን ዛሬ ነግሮታል